سمينا تانا درس بالالهم بس التيزون سان كرا وردا بمن زوجهم بيك قبلي يقبرنا صفات بيت علافي عندهم يقبرنا وعلم ويانين بزاري ولد بمن زوجهم بيك قبلي هسي سول ما تبدون عرسو الدر كدر عسلاي يوريات تك عك من سلت أنا لمستت قطارو تزجاجي تشلون عرسو الدر كدر عسان خزي بفيت لام مستعمتات بتكتاتاي يوريان كتلم دوسر عروتو بس عين سين من قديم ميت تك عرسو الدر بمونو بزاري ولد يلي ما تون أرسل الدروشين يسلطن نيال بمالت ما سالو إلي ما سلطن تزغاي تنال آهون هلاتشنم بت أمونا تكتا تلو نيال لاتشو ودى أرسل الدر كدراسان ما سال نيدال زاري بتوات يوري على متجمر تناسته يتجمر كنا؟ يتجمر كنا. بتأمل كامنا بتأمل ترونا. إن كدير زاري إنكدي أنت ما سالة يوري أست تجمر ليلا سوا درن التاسع يدي فلكينا برا. كادين يانا التاس تمر لي؟ أرمين شغال ما نمتو إذا قال يمر إشلال. إيش بقى عندهم زاري كتر كتوا برا بينا برا شو زاري دس مليار يمت أنا. بتأمل ترونا بقى ترو عقد أمين ولا. فاندرين فغيرت اندرين فربيتنا انتنا ستادرغ نبر يوريان ياسقومكو انت غير انديت نبر متادرغي نبرو مجمرا مدابران تيلاونا سال قفرو مان تيل تيه يدالو تملشي متشي نو يالبسو اري انغدي يوريان اچمامر لياساي يفلكوت يو كادرن نو كادر انغديت انديت اندمي چمر تاستمرلني على لو ابربي إيش يا وكوتشني بالنا أصل بشر. ما جمرة يا ما تبي أيجي ما تعلق كت كت ولا كذاب ولا يوريا ما دابر يا على ياو. سوسيني درجة جمو يا ملكة على. بيا أمي سنتيمتر ملكة بات مسارة على ياو يجي لك كل شيء أسكن بتشالو. سوسيني درجة جمو كوركي على بكوركي نو. يورا ميتشمرو كذا يا انغدي مدابرا هي مدابرا يورا مدابرا بزاما سرات يوريان اتقاقم بزاما سرات ايه تقم قالو بسكاو كادير بتام طرو ازغاي تكال ايه قوركي من يارغال لمن سا مرطكو دمو لمن ازغاجكو اندغنا دمو انچتم ازغاي تكال ايه من يتقمان سن سنتيم سناچ مجمرا ايه قوركي نو قوركي 4 غرام نو لأن بقوله من أهل الجرام إنهم يأسفلقوا نيبا كوركي لك تجينا بس نكون ستنا مسرات كوركي عند إجاله هو التانية دمو إنش أسهل إيه إنش أسهل ميلا كابت ممكنات كبقوله الريكات أمي سنتيمتر نشتش إنش أتوا أمي سنتيمتر ريكات كوفر الله كذابولات إلقاتوا عدم بزيش نميلكو بزا مسرات يورا جمري أفعل ألبسات الله وإن دايتان يورا مالنا يوري على ما تأمر زاري بمن تاوك عليه ما تأمر يا قانون بقولهن ديتنا ويا وقكو يا ما تأمر يا قانون يوري يدرس بطن كان بمن عوقكو إني بقول زراوت بميازي حارتنا عون لك بسلاس الدنيا بسلاس كسلاس أسكا سلاس أم كسلاس أمس أسكا أربعة كان بالك زيوست وطلوا لما تأمر ما تأمر يا أرسو أدرس زرا قانون ما زال لبث قانون كذا ولا يكترنا يدرسال قانون بيتفاتن كان ياو كتالو شن كتالو وده سمنت درجة سداس كتالو مش أمرش له يا عندي نزرة بطن كان بيت أفاني مكان يبقى كتالو شن كتال مكتورش تال عند ولد سوست أرات أمس سدس سبات سمنت
እስከ 8 ደረጃ ከደረሰ በኋላ ዩሪያ መጨመር ይቻላል ቀኑ ቢጠፋ እስቲ አሁን ደሞ ዩሪያውን እንዴት አድርገህ ነው የምትጨምረው እንዴት አድርገህ ነው በምን ጥልቀት ነው እንደዚህ ጥልቀት አለው ብለህ ስታስረዳኝ ነበር ሲጨምረህ ታሳየናለህ ዋበረቢም ደሞ ይሄ ተግባር ነገር ስለሆነ በደንብ ተከታተለው ዩሪያ አጨማመር ላይ መጀመሪያ ያው መሰረ አለ ቆርኪ አለ በዚህ በቆርኪ እንደል ለክቼ እንዲዝና ከዛ በኋላ ከዚህ ከበቆሎ ሪቀት እቆፍራለሁ ቦታ አዲስ ከሆነ በእጅ መቆፈር ይችላል ያው ይለካል በዚህ ከተለካ በኋላ እነዚህን ለቀቀውት እንዲ አድርጌ እንዲያረፍሳለሁ ከዛ ቀሪውን ደግሞ በዚህ በኩል እንደዛው በዛ መሰረት ለክቼ እንደዛ አድርጌ ጨምርና አፈራርሳለሁ እሺ ወደዚያው ምን ይመለከት ለምን አስፈልገ ጣጋ አርገ ብትጨምረውስ ጣጋ ካረኩት ቅጠሉንም ስሩንም በቆላ ስለሚያቃጥላት በተፈጥሮ የማቃጠል ባህሪ ስላለው ትንሽ ራቅ ተደርጎ መዘራት አለበት እሺ ከድር ዩሪያ በምን ሰዓት ነው የምንጨምረው መጨመር ያለብን ዩሪያ መጨመር የሚያስፈልገው አንድ ለሊት ጧት በቀዝቃዛ ሰዓት ፀሐይ ከሆነ አይተናል ስለሚተን ለሊት ጨምረን አፈር እናለብሰዋለን ያው ተለከ በኋላ ለረትና ያው በኋላ በዚህ ኮረጥና እንዴ ይደረጋል ማለት ነው ከዛ በኋላ እንደለካው እንደመጀመሪያው በዚህ ልካና እንዛርኬ ከዛ በኋላ እሷን እዚህ እንዲያርፍ ማለት ነው ያው በዚህ መሰረት ወደ አፋጥ መስራት ይቻላል ታሳየን የነበረው ጥሩ አሰራር ነው ነገር ግን ብቻህን ዩሪያ እየጨመርክ ራስክ እየቆፈርክ ራስክ እየሸፈንክ ነው ያሳየን ሄክታር መሬት ለሚሰራ ሰው እንዴት አድርጎ ሊሰራው ይችላል ይሄ አደክመው እንዴት አድርጎ ሲጨርሰዋል እንግዲህ አሁን ለብቻ ያሳያችሁ ለእናንተ እንዲገባችሁ እንጂ ዩሪያ ለብቻ አይቻልም በተደራጀ መልኩ ከቤት ይጀምራል ልጆችም ካሉ ልጆችን ይዞ መጨመር ነው አንድ ለአምስትም አለ እሱንም ይዞ መጨመር ነው እንጂ አንድ ለአምስት ከሌለ ከቤት አንድ ሁለት ሰው ይዞ ማምጣት ነው አንዱ የቆፈረ አንዱ ዩሪያ ያረጋ እያለበሰ ይሄዳል በዛ መሰረት እንጂ ለብቻ አይቻልም ያ እንግዲህ ዋበረቢ የቆፈር ክትት አለ እኔ ዩሪያ ጨምራለሁ በነገርኩ መሰረት ነው መስራት ያለብኝ አሁን በማሳክ ፈጸም ትችላለህ አንተ ዩሪያውንም የጥልቀቱንም የርቀቱንም ከበቆሎ ያለውን ዩሪያን ጨምርበትን መጠን እስቲ ድር እንዳደረጋው አስረዳኝ እንዲህ ለካል እንዲህ ከተለካ እንዲህ ከተደረጋ እንዲህ ከተደረጋ አሁን በዚህ እንዲህ ለካለን ለክተን ሁለት ቦታ አርገን እንዲያርገን
እንዴ እናለፍሳለ አሁንም እንዲነካለን በቆርኪያ እንዲያርከን እንዲነልከን እንዲናለፍሳለ በጣም ተራርተሃል ማለት ነው አሁን የሰራው ያሳየኝ በጣም የሚያስደስት ነገር ነው እንግዲህ አሁን ይሄንን ነገር ቀጥታ ማሳህ ላይ ሄደት ተገብራለ ተናንትና አንተ ተሳስተሃል ብዬ አቁሜህ ነበር ዛሬ ግን በሰለጠንከው ስታሳየኝ ያስደስተኛል በጣም ነው ማመሰግነህ ስለተቀበልክና ስላስደሰትከኝ ከድሪም ደግሞ ዋበረብኝ በፍቃደኝነት ስላሰለጠንክልኝ እሱም እንደዚህ እንዲበቃ ስላደረግክ አንተንም በጣም ነው ማመሰግነህ እሺ አርሶ አደሮቻችን 1 ሄክታር ማሳ 1 ሄክታር ላዘጋጀ አርሶ አደር ማሳ 1 ኩንታል ተኩል 1.5 ማለት ነው ዩሪያ ያስፈልጋል ዩሪያው የምንጠቀመው መቼ ነው ዘሩን ከዘራንበት ከ35 እስከ 40 ቀን ባለው ነው ይሄን ካላወቅን ቆጥረን መድረስ የማንችል አርሶ አደሮች ካለን ደግሞ በቆሎውን ቅጠልን ቆጥራለን ከቀኝና ከግራ ያለውን በቆሎ ቁጥር ከ6 እስከ 8 ቅጠል ያወጣ በቆሎ ቆአለ ያ በቃ የለዩሪያ ያደረሰ ነው ስለሆነም ዩሪያን ሰጠዋለን ዩሪያ ምን ጨምረው መቼ ነው ምን ጊዜም ዩሪያ ምን ጨምረው ጣዋት ወይንም ማምሻ ላይ ነው እርጥበት ባለ ሰዓት ዩሪያውን በምን ጨምር ሰዓት ከድርን ቀደም እንዳሳያችሁ ከበቆሎ 5 ሳንቲም እንርቃለን ጥልቀትም 5 ሳንቲም እንሰጠዋለን አፈርና ለብሷለን ቀደም በተግባር እንዳየነው መሰረት ማለት ነው እንደገና ደግሞ ማሳው ምን ጊዜም ዩሪያ የምንጠቀምበት ማሳ ከአረም የጸዳ መሆን አለበት ካረም ሳናጸዳ ዩሪያ መጠቀም የለብንም ያላግባብ ይሆንብናል አረም ያበዛብናል ካረም ማሳውን ካጸዳን በኋላ ዩሪያ እንጠቀማለን ዩሪያን የምንጠቀመው ዩሪያ የሚያስፈልገን ለሰብል ለምርት ነው ዩሪያን የምንጠቀመው 1.5 ወይንም 150 ኪሎ ግራም ያልኩት ከፍተኛ 50 ኪሎ ግራም እንጠቀመው ዩሪያን ደግሞ ምን ጨምረው መቼ ነው ጧት ወይንም ማምሻ እርጥበት ባለ ሰዓት ያልኩት ዩሪያ ፈጥኖ የመማማት ባህሪ ያለው እርጥበት ካለ ወዲያው ማምቶ ከሰብሉ ከአፈር ጋር ይገናኝልናል ማለት ነው ለዛ ነው እርጥበት ባለ ሰዓት ፀሐይ በሆነ ሰዓት በምንጠቀም ሰዓት ዩሪያ የመትነን ባህሪ ስላለው ለሰብሉ አይደርሰውም ብክነት ነው ማለት ነው ስለዚህ በፀሐይ ሰዓት መጠቀም የለብንም አፈር የሚሸፍነው ለምንድን ነው አፈር የሚሸፍነው እንዳሁኑ ቀድም እንዳልኩት እንዳይተንብን ነው ትነት እንዳያመጣ ነው አፈር የምንሸፍነው ማለት ነው ይሄን እንጠቀማለን ሌላው ደግሞ ዩሪያ በመሰረቱ ከ35 እስከ 40 ቀን እንጠቀማለን ብለን ያለው አንዲት በቆሎ ምርቷን የምትወስንባት ጊዜ ከዚች ከ35 እስከ 45 ባለችው ቀን ነው በዛን ሰዓት ሰጠነው ማለት ምርት አገኘን ማለት ነው ካርከ 40 ቀን ካለፈው በኋላ ብንሰጠው በቆሎው ይለመልማል አገዳው ቆጠሉ ያምራል እንጂ የዘር ጥራት ይኖረዋል እንጂ ምርት አይኖረውም ከ35ኛው ቀን ቢጀምር በ5 ቀን ውስጥ ማጠናቀቅ ይችላል ስለዚህ ከ35 እስከ 45 እስከ 40 ቀን ባለው የግድ ማጠናቀቅ ለዚህ በተረፈ ተጨማሪ ነገር የምትፈልጉ ከሆነ ግብርና ጽፈት ቤት መጣችሁ በቀበሌ ታገኛላችሁ ሌላው ደግሞ በተጨማሪ መረጃ የምትወስዱ ከሆነ 8028 እንደውላችሁ ታገኛላችሁ ስላዳመጣችሁኝ አመሰግናለሁ